اني سموت او على الفلقة اني تالك سولين ما الفلقة كاروك تاقوزات شو متاتشون دتسانا باتون يعني من دتكابرين ما الفلقة يزين هالك ودداتشون من دون تبقوت አበባውን አሁን ላኩልኝ በህይወት ያለ ደም መታችሁ ጠይቁኝ አባካችሁ እስከሞት አጠብቁ ዛሬ ላይ ወደዱኝ ሰምታችኋል ስሙኝማ ሴቶች ወንድ ልጅ ሁሉ ግዜ ልቡን ለማን መስጠት እንዳለበት ያቃል ዶሮ በዳይመንድ አቁላልተሽ ብትሰጪ እንደፈለገ ብትገለባበጭለት እንኳን አንቺ ካልሽ አንቺ አይደለሽ ሰምተሻል ባለሙያዎች በዘፈን ላይ ትንታኔ ሰጥተዋል ድምጽ በጣም ቀጥኗል ሲሉ ነበር አንዴ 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 አሁንኩ ምን ያቃል ባለሙያው ባለሙያ ምን አገባው ሲጀምር ቆይ እኔ ቁርጭምጭምት የሚለውን ዘፈን እንዴት እንደሰራው ታውቂያለሽ ድምጹ ቀጠነ እኔ አታት ይዞኝ ነው የሰራሁት በስንት ትግል ውስጥ እኮ ነው ያለፍኩት ካጣዳፊ ተቅማጥ ጋር ይተራራጥኩ እኮ ነው የሰራሁት ይኸውልሽ እኔ ካልጋት ነስቼ ሽንት ቤት የምሮጠው ዩዘን ቦልት አይሮጠው ያን ሁሉ ነገር አሳልፈን ድምጹ ቀጠነ እሺ ለማንኛውም እኔ ለህዝብ ራስ ያስተካክየለዋለሁ ጀመር እሺ አሁን ጀመር ባለሙያዎቹ በግልም ጓደኞቼ ናቸው የሰጡት አስተያየት በጣም የእውነት በጣም የምወደው ማከብረውን አስተያየት ሰውትር ቀይኔ ማጠፋ መከታ ክሬ የሆንከው ወንድሜ የኔ ትዝታ ሰላሙን ተዋት ማታ እሱ ማስለኔ ሞትን የሚደፍራል ማነውስ አንቺ በቀይ መስፈንሽን አታቆሚ ማለት አረ ፓፒ ቤት ውስጥ ነኝ በእናትህ ቤት ውስጥ እንኳን ልዝፈን በእናትህ እንዴ አይሳልትሽም እንዴ ሞትን አደረከው ምን ያንተ እኔ ላንቺ አላረኩም መከራን የሚያልፋል ወንድሜ ፍቅርህንማ አለሜ ደስታህንማ ባይኖቼ በውስጤ አድሬ ከረምኩኝ እኔ እስከ ዛሬ አገኘው አገኘዋት እንደ ተመኘዋት አገኘው አገኘችኝ እንደ ናፈቀችኝ እኔ ሁሁኝ አንቺን ጠባቂ ማነው ስለ ፍቅር አንጀት የሚያደርሰው ከቻ ለሹመት ልቤ ለማረጉ አንቺ ልቤ አዋቂ መቼም ድንጋይ አጣ አንቺ ሲያምንሽ ውሎ ካደረ የኔ ልብ ረክቶ ምኑን ኖረ ያንቺ ጤና ሲጎል የኔም ይጎላል የነገው ሰላሜም ይበተናል በይኑሪ ሌለኔ ከጭንቀት ከስቃይ ፉይ ብለሽ ከጎኔ ግድ ይለኛል መውደዴ አንጀቴ ሆዴ ደርሶይ ካሽክፉ ጸጋ በረከቱን ያዝንብልሽ በጤና ከዚህ በላይ የምለው ምንሳለና ጎኔን አመመኝ ስትይ እኔንም ይሰማኛል ልቤን ተሰማኝ ስትይ የኔም ልብ ይሸበ አንቺን ሲያምንሽ ውሎ ካደረ የኔ ልብ ረክቶ ምኑን ኖረ ያንቺ ጤና ሲጎል የኔም ይጎላል የነገው ሰላሜም ይበተናል በይኑሪ ሌለኔ ከጭንቀት ከስቃይ ፉይ ብለሽ ከጎኔ ግድ ይለኛል መውደዴ አንጀቴ ሆዴ ደርሶይ ካሽክፉ ጸጋ በረከቱን ያዝንብልሽ በጤና ከዚህ በላይ የምለው ምንሳለና ጎኔን አመመኝ ስትይ እኔንም ይሰማኛል ልቤን ተሰማኝ ስትይ የኔም ልብ ይሸበ